ተመልካቾቻችን ይህ ከኢትዮ ኖርዌ ቲቪ እና ሬዲዮ ዝግጅት ክፍል በተለያዩ ጉዳዮች ላይ እየተዘጋጀ የሚቀርብላችሁ ዝግጅት ነው። በዛሬው ዕለት በኖርዲክ አገራት የአርበኞች ግንቦት 7 የገቢ ማሰባሰቢያና የውይይት ፕሮግራም አዘጋጅቷል። በዛ ውይይት ላይ የተለያዩ እንግዶችን እናነጋግራለን። በቅድሚያ የምናነጋግረው አቶ አብዩ ጌታቸው በስታቫንገር የዲሞክራቲክ ለውጥ በኢትዮጵያ ድጋፍ ድርጅት ኖርዌይ ስታቫንገር ቅርንጫፍ ሊቀመንበርን እናነጋግራለን። ወደሳቸው መራቻለሁ። ጥልን አቶ አብዩ በቅድሚያ በኔና በተመልካቾቼ ስም ቃለ መጠይቅ እንድናደርግሎ ስለፈቀዱን አመሰግናለሁ። እንደሚታወቀው ዛሬ የኖርዲክ አገራት የገቢ ማሰባሰቢያና የውይይት ፕሮግራም ይካሄዳል። ምናልባት እርሶም ከሩቅ አገር ነው የመጡት። እስኪ በእናንተ አካባቢ ያለው ሁኔታ ምን ይመስላል? ህዝቡ ምን ያህል ተንቀሳቅሷል? እንዴት ነው? አመሰግናለሁ ለጋበዛችሁኝ። ዋናው ዝግጅቱ የኖርዲክ ሀገራት የአርበኞች ግንቦት 7 የገቢ ማሰባሰቢያና የውይይት መድረክ ዝግጅት ነው ዛሬ የሚካሄደው በኦስሎ ጁን 4 እና ዋናው አላማ ያው ትግሉ የመጨረሻው ምዕራፍ ላይ ደርሷል። እኛም ለትግሉ ምን አይነት አስተዋጽኦ ማድረግ አለብን በሚል እንደ ዲሞክራሲያዊ ለውጥ በኢትዮጵያ ያን የኖርዌይ የስታቫንገር ጋዜጣፍ በአካባቢያችን የተለያዩ ስራዎችን በመስራት ለትግሉ አስተዋጽኦ ለማድረግ ስንጥር ነበር። ዘንድሮ ለየት የሚያደርገው ከመቼውም ጊዜ በለጠ ሰዎች ወደዚህ ወደ ትግሉ ፊታቸውን በማዞር ከጎናችን ለመቆም ብዙ አስተያየቶች በመስጠት እንዲሁም እኛውን ለዛሬ ለሚደረገው ዝግጅት ምን ይዘን ወደ ኦስሎ እንደምንል በሰዓት ከጠገባችን በመቆም በሐሳብ በገንዘብ በእውቀት ሲተባበሩ ቆይተዋል። እኛም በአካባቢያችን የተለያዩ ስራዎችን ስንሰራ ቆይተን ነበር። ቲኬቶችን ሸጥ ነበር። በተረፈ ደግሞ ምን ይዘን እንሂድ በሚለው ነገር ላይ ተዋይተን ሬስቶራንት አንድ የአካባቢያችን ሰው ሬስቶራንቱን ሰጥቶን በሬስቶራንቱ ውስጥ የአንድ ቀን ግብዣ አዘጋጅተን ሰዎችን በአካባቢያችን ያሉትን ኢትዮጵያኖች ጋብዘን ያላቸውን ያህል ሲረዱን ቆይተው በዛ ገቢ ማሰባሰቢያ ዛሬ በዚህ ዝግጅት ላይ አስተዋጽኦ ልናደርግሱንም ይዘን መተናል። አሁን እንደጠየቅሽ መሰረት በአካባቢያችን እንዳልኩትም ከበፊቱ በተሻለ መንገድ ህዝቡ ወደ ትግሉ እየገባ ነው። ምክንያቱም ወቅቱ በሀገራችን በኢትዮጵያ እየተካሄደ ያለው ሁኔታ በህዝባችን ላይ የሚደርሰው እስር፣ እንግልት፣ ስደት እንዲሁም ሰብአዊ መብት ረገጣ ከለተ ወደለት የጨመረ በመምጣቱ ህዝቡም የለውጥ ፈላጊ ሆኗል። ስር ነቀል ለውጥ እና ይሄን ነገር አሁን የበለጠ እየተረዳን ያለ ነው እና ይሄን ነገር ደግሞ በመስራታችን ደግሞ በጣም ደስተኞች ነን እና ወደፊት ሁሉም ደግሞ ወደዚህ እንደሚመጣ እርግጠኛ ነኝ እና የዛሬው ጁን 4 ፕሮግራም የተሳካና ለየት ያለ ከሌላው ጊዜ እንደሚሆን ጥርጥር የለኝም። በጣም ጥሩ ነው። አቶ አብዩ እንደገለጹልኝ ከሆነ እንቅስቃሴያችሁ በጣም ደስ ይላል። እንግዲህ ፕሮግራሙ ምን ይመስላል የሚለውን አብረን እናየዋለን። ሌላው በኖርዌይ የተለያዩ ስደተኞች አሉ እና እነዛን ስደተኞች ዲሞክራቲክ ቼንጅ በኢትዮጵያ ዲሞክራቲክ ለውጥ በኢትዮጵያ ምን ያህል ነው ወደዚህ ድርጅት እንዲገቡ እንቅስቃሴ ያደረጋችሁት ነገር አለ? እኛ አሁን ይሄ በስታቫንገር በመናደርገው የዲሞክራሲ ለውጥ በኢትዮጵያ ኖርዌይ ባለው በዚህ በቅርንጫፋችን በስታቫንገር
ብዙ አይነት ስራዎች ሰርተናል። የተለያዩ ባላችን እናከብራለን። ህዝባዊ ውይይት እናካሄዳለን። የፖለቲካና የህልና እስረኞችን ቀን እናስባለን። ለህዝቡ ያለውን ሁኔታ እንገልጻለን። በጋዜጣም በተለያየ መንገድ ባገኘነው መንገድ ህዝቡ እንዲረዳው እያረግን ህዝቡ በራሱ ፍላጎት ወደኛ እንዲመጣ እያረግን ማንንም አናስገድድም ወደዚህ ነው ይላል። ሰው ራሱ እየመጣ ስለሆነ ያው በኢትዮጵያ ታሪክም እንደሚታወቀው ለኢትዮጵያ የሚሰሩላት በጣም ጥቂቶች ናቸው። ያው ያለው ሁኔታ የከፋ ቢሆንም የተወሰኑ ግን ቆርጠው እየሰሩ ና ህዝቡም ከበፊት የተሻለ የህሊና ንቃት እያገኘ ወደዚህ እየመጣ ነው። ወደ ዲሞክራሲያዊ ለውጥ ና ያለው ሁኔታ ያው ብዙ ስራ የሚጠበቅበት ስራ ነው። እኛ እዚህ ጥቂት ነው አላልም እናደርገው። ያውም ካለው ሁኔታ አቋያ አስተሳሰቢው ብዙ መስራት ሲጠበቅብን በጣም ትንሽ እየሰራን ያለነውና የበለጠ ህዝቡ በራሱ አነሳሽነት ማንንም ቀስቃሽ ሳይፈልግ ወደዚህ እንዲመጣና ከጎናችን በመሆን ትግሉን ከመጨረሻው ምዕራፍ ማድረስ ያለበት የእያንዳንዱ ኢትዮጵያዊ አላፊነት እንደሆነ እንዲገባው የቻለናል ሞክራለን ያረግነው። አንቅስቃሴው ጥሩ ነው። በአካባቢያችን በኖርዌይና አካባቢዋ ለሚኖሩ ኢትዮጵያውያን የሚያስተላልፉት መልእክት ካለ ለምጫር። በኖርዌይና በአካባቢው ላሉ ኢትዮጵያውያን የሚያስተላልፈው መልእክት ቢኖር የኢትዮጵያን ወቅታዊ ሁኔታ ያለንበትን ሁኔታ የማያውቅ ሰው የለም። ና የሚሰማው ከሆነ ያው ኢትዮጵያ ነኝ የሚከሆነ ኢትዮጵያ ለችበት ቢያውን ሰዓት ካለም በምን አይነት ሁኔታ ላይ እንደምንገኝ በማህበራዊ ህይወታችን በፖለቲካውም በኢኮኖሚውም እንዴት እንደዋለን ሁሉም ይረዳዋል። ስቲል ኢትዮጵያ እጆቿን ዘርግታ ዳቦ ምትለምን አገር ነች። ስቲል ኢትዮጵያ ልጆቿ በእስር ቤት ውስጥ የተሰቃዩባት ያለች አገር ነች። ስቲል ኢትዮጵያ ልጆቿ ኩላሊታቸውና የሆድ እቃዎቻቸው እየተሸጡ ያሉባት አገር ነች። ስቲል ኢትዮጵያ ልጆቻቸው በአዶፕቴሽን ህጻናቶች የሚሸጡባት አገር ነች። በአረብ ሀገር እንደ ባሪያ የሚኖሩባት ሀገር ነች። እና ያን የማይረዳ የለም። እና ያ ደግሞ ሁሉንም ሰውን ሊሰማው የሚገባ እና ለዚህ ነገር ደግሞ ምን ማድረግ አለብኝ ብሎ መነሳት ማንም ጎትኳች አያስፈልገውም አላል የሚከሰቅሰው አያስፈልገውም ያለውን ሁኔታ ይረዳዋል። እና ይሄ ልባችን እንዳይደነድን በጭካኔ ያው ፈሪሃ እግዚአብሔርን በውስጣችን እንደያዝን ለጥሩ ነገር እንነሳና አለን ይሄ ነገር ይመለከተኛል ብለን ሁላችንም ወደዚህ እንድንሳተፍ እኔ መልእክት አስተላልፋለሁ። ማንም ወደዚህ ና ተብሎ መጎተት የለበትም። ራሱ ግን ህሊና ያለው ሰው ወደዚህ መጥቶ ከጎናችን ሆኖ እጅ ለእጅ ተያይዘን አንድ እርምጃ ወደፊት እንድንራመድ መተባበር በሐሳብም በገንዘብም በእውቀትም ሁሉም መተባበር እንዳለበት መልእክት አስተላልፋለሁ። እሺ፣ በአቶ አብዩ ስለነበረን ጊዜ በጣም አመሰግናለሁ። የዲሞክራቲክ ለውጥ በኢትዮጵያ ድጋፍ ድርጅት ኖርዌይ ስታቫንገር ቅርንጫፍ ሊቀመንበር ስላደረጉልን ቃለ መጠይቅ በጣም እናመሰግናለን። በርቱ።